ዝናሽ ወርቅ ነው እባላለሁ። እኔ እንግዲህ አሁን የምሰራው ሃንድ ክራፍቶችን ነው። የተለያየ ሹራቦች በሹራብ በማንኛውም ኪሮሸር በሚሰሩ ስራዎች ሁሉ ሰራለሁ። በተጨማሪ አልጋ ልብሶችን፣ መጋረጃዎችን፣ ጌጣጌጦችን በሙሉ ነው የምሰራቸው። ከጀመርኩ ከአስር ዓመት በላይ ይሆነኛል። የጀመርኩት ያው ከእናቴ ነው። እናቴ በጣም ባለሙያ ነች። ብዙ ነገሮችን ነው የምትሰራው። እሷ የበፊት የሆኑ ነገሮችን የምትሰራውን እኔ አሻሽዬ ነው መስራት እንትን ያልኩት። ባህላዊ የሆኑ መሶቦች፣ ዳንቴል፣ ጥልፎች ምናምን ሰራ ነበረ። እኔ ደግሞ ከእሷ የተሻለ አድርጌ ባለው በአዲስ በመጡት ነገሮች አሻሽለን እንሰራለን። እኛ መጀመሪያ የጠረጴዛ የሶፋ ጣልጣል የሞሰብ ልብሶች ምናምን ነበር የሚሰሩት። ከዛ ቀስ እያልኩኝ ነው የተሻሉ ነገሮችን እና እያሻሻልን ሹራብ፣ ቀሚሶች፣ በጣም ብዙ የሆኑ ቦርሳዎች፣ የተለያዩ ነገሮችን ዘመናዊ የሆነ ነገር እንሰራለን። የሰርግም ከሀበሻ ቀሚስ ጋር አንድ አይነት የሚሆኑ ነገሮችን እንደሱ እንሰራለን። አብዛኛው ያው እንዳልኩ በኪሮሸር የሚሰሩ ናቸው። ክሮቹ ያው ከውጭ ነው የሚመጡት አብዛኛው ግብአቶቹ። የሀገር ውስጥም እጠቀማለሁኝ። ቦርሳዎች በብዛት የሚሄዱት ቦርሳዎች ናቸው። ያው ሰው የሚደፍራቸውም ሁሌ ይዘውት የሚወጡት ነገር ቦርሳ ስለሆነ እጃቸው ላይ የሚታየው ቦርሳዎችን ነው። ሹራብ፣ ቀሚስ እና በደንብ ደግሞ የአልጋ ልብስ መጋረጃ በተለየ በአዳዲስ ነገር ነው የምንሰራው እና ለየት ያሉ ደግሞ የትራስ ልብሶችም አሉ በማኑዋል የሚሰሩ እነሱንም እንሰራለን። ዲዛይን ራሳችንም እንፈጥራለን። የኛ የሆነ ነገሮችን ወደኛ ለማምጣት የውጮቹንም እናያለን። እንደ ሰው ፍላጎት ነው የምንሰራው። ሰው ከስተመር የሚያዘንን ነገር ነው የምንሰራው። ግን የኛ የሆኑ ነገሮችን በእኛ ባህል እንሰራለን። ልክ ጀበና፣ ሲኒ የእነሱን ፎቶ እንወስዳለን። አክሱምን የኛ የባህል ነገሮችን እንጠቀማለን። ፖርሳ አሁን ስሰራ ያው ክሮችን መስሪያ ማቴሪያል ያስፈልገኛል። ኪሮሾቹ ማስትሾችን እንጠቀማለሁኝ። ገበር እጠቀማለሁ። እያንዳንዱ ነገር እንትን እላለሁ። ያው ሲያልቅም ስሰራም አሁን የምታየው ነገር ይሆናል፣ ታየዋለህ። የልጆች ኮፍያዎችን እንዳልኩ ቀሚሶችን እሰራለሁ፣ ሱሪ፣ ቱታዎች፣ ሹራቡን ከና አላባሹ እንሰራለን፣ ጫማም እንሰራለን። ሁሉንም ነው የምንሰራው። ማንኛውም እንደነገርኩ በኪሮሽ የሚሰሩ ስራዎችን ከስተመሩ ይሄን እፈልጋለሁ የሚለውን ጃኬትም ይሁን ሁሉንም ነገር ጋውንም ቀሚስም ሁሉን ነው የምንሰራው። ሁሉንም ነገር በሰው ምርጫ ስራ ውስጥ ስትገባ የተለያየ ዲዛይን ነው የሚመጣው። አንዳንዴ እሱ ሲሆንብህና አንዱን ጀምሬ ራሱ ያንን ጨርሼ ወደ ሌላው እስከሚሄድ እቸኩላለሁኝ እና ብዙ አይነት ዲዛይን አለ። በተለያየ እንደየክሩ ከለርም የተለያየ ዲዛይን እሰራለሁ። የሚመጡት ያው ይሄ ነው ብዬ ለመግለጽ አይ እንትን አይልም። እኔ ኦንላይን ነው የማስተዋውቀው። ቴሌግራም ግሩፕ ከፍቻለሁ። እሱ ላይ ኢንስታግራም እና ቲክቶክ ነው አሁን ያው እሱ ጋር ነው ሰው ያየዋል ብዬ የማስበው እንጂ ከዛ ውጭ የለኝም የማስተዋውቅበት። አዎ ፍላጎቱ መጀመሪያ ስጀምረው ከባድ ነበር። ሹራብ በጣም ቆንጆ አድርጌ ሰርቼ ራሱ ሰው ዳንቴል ይለብሳል እንዴ ይልሃል። ሰው አቀባበሉ ትንሽ ይከብድ ነበር። አሁን ላይ ግን ጥሩ ነው በጣም። አሁን ላይ ፖርሳም በጣም ሰው ይጠቀማል፣ ሹራቦቹንም ያዛል። አሁን ላይ ጥሩ ነው። በቀጣይ ያው እግዚአብሔር ከፈቀደ ሱቅ ቢኖረኝ ማሳይበት። እኔ አልታየውም እንደነገርኩ ከአስር ዓመት በላይ ሆኖኛል ስራውን ስጀምር፣ አልታየውም ሰው አያቀኝም። እና ሱቅ ቢኖረኝና ሱቅ ላይ ወጥቼ ባሳይ ደስ ይለኛል። ሌላ ምንጣፎች አሉ፣ እኛ ሀገር ያልተለመዱ ምንጣፎች በባህላዊ አክሱም፣ ላሊበላን የእኛ የሆኑ ነገሮችን መግለጽ የሚችሉ እነሱን አውጥቼ ብዙ ብዙ ያሰብኳቸው ነገሮች አሉ መስራት የምፈልጋቸው። ያው ትንሽ ያቅም ነገር ነው ያዝ ያደረገው። እንደ እግዚአብሔር ፍቃድ ያ ከተሳካ መሆን ይችላል፣ መስራት እንችላለን። አዎ እኛ ሀገር ላይ ትንሽ ከባድ ነው እንደነገርኩ። የእኛ ሀገር ሰው የእጅ የሆነ ነገር ለመቀበል ከባድ ነው። የሚሰጥህን እንትን ብዙ ነው የምንደክምባቸው፣ ድካም አለው። አሁን ፖርሳን እንኳን ስናየው ሴንቴቲክሶቹ ብዙ አገልግሎት የላቸውም፣ ሲታጠቡ ምንም አይችሉም። እነዚህ የክሮች ግን ታጥበውም በደንብ ረጅም ጊዜ አገልግሎት ይሰጣሉ፣ ውበትም አላቸው። ዩኒፎርምም አይሆንም፣ ሁሉም ቦታ የሚገኙ አይደለም፣ በትእዛዝ የምታዘው ነው። ግን ያው ተቀባዩነቱ ትንሽ ይከብዳል። እሱ ነው ለእኛ ሀገር ከባዱ እና እቃም ደግሞ እንደ ልብ አናገኝም። አሁን እንደውም ትንሽ ተሻሽሎ የተወሰነ ሰው መርካቶም እንደዚህ መቶልናል መስሪያው። እሱ ነበር ትንሽ ችግር የነበረ። ማቴሪያሎቹ ክር እጠቀማለሁ፣ ቆዳም ትክክለኛውን
የእውነተኛ ቆዳ ተጠቀማለሁ። አብዛኛዎቹ ክሮሽ ናቸው፣ የፖርሳ መስሪያዎቹ ክሮሽ ናቸው፣ ሹራቦቹም እንደዛው። ግን ያሉትን ጥሩ የሚባሉትን ሁሉ እና እንትን እንላለን እንጠቀማለን። ቆዳም ክርም ምን እንትን እንላለን። አዎ ለክረምት የሚሆን ኮፍያ አለኝ፣ ስካርፕም አለ፣ ሹራቦች አሉ፣ ሁሉም አሉ። አሁን አንድ ፖርሳ ያው ብዙ አይነት ክር ነው የምጠቀመው፣ ግን አሁን የማሳየውን ፖርሳ ለመስራት ይሄ 15 ቁጥር የሚባለው በተለምዶ የማህተብ ክር ነው የምጠቀመው። ክሩ በጣም ቀጭን ስለሆነ በጥፍ ነው የሚሰራቸው። ነው ተደርቦ ነው? አዎ እንደዚህ በሁለት ነው የሚሰሩት። ይሄ መጀመሪያ የሚሰራው ነው። መጀመሪያ ምንም ነገር ሹራብም እንስራ ፖርሳም እንስራ ሰንሰለት ከሚባለው ነው የምንጀምረው። ይሄ ሰንሰለት ስራ ነው የሚባለው። አሁን ጥቅሙ ከሱ መጀመሩ በቃ የሁሉም ስራ መነሻው እነዚህ ናቸው። ሹራብም ብንሰራም ፖርሳም ብንሰራም በቃ መጀመሪያ ከሰንሰለት ነው የምንጀምረው። ይሄ አሁን እኔ የማሳያችሁ ሼል ባግ የሚሉትን ነው የምንሰራው። ሰንሰለቱን ከሰራሁኝ በኋላ እንደዚህ ይመጣሉ። እንደዚህ ነው የሚመጣው። ይሄ በደንብ በረጅሙ ካደገ በኋላ ታጥፎ ነው መገጣጠሚያ ምለዋለ፣ እሱ ይገባል። ከዛ ገበር አስገባለሁ። ሰንሰለት ማዘያ ይደረጋል። እንደየዲዛይኑ ይለያያል። ይሄ እንደምታዩት ነው። እነዚህ አሁን ሰንሰለት አለው ማዚያ ስለሆነ፣ ከዛ ከጎን ደግሞ ሁክ የሚይዝልንና ክብ ብረቶች አሉ ለሰንሰለቱ የሚያስፈልጉ ነገሮች ማለት ነው። ዲዛይን በስዕልም አለ የሚያሳዩ ፓተርኖችን በደንብ ያሳዩናል። ቪዲዮም አለ። የተለያዩ ዲዛይኖችን በብዛት ተወራርሰን ነው የምንሰራው በብዛት እና እኛም ደግሞ ራሳችን የሚመጣልን ስራ ውስጥ ስትገባ የሚመጣልን ዲዛይን ደግሞ አለ። በራሱ ዲዛይኑን መርጠው መጥተው የአበሻ ቀሚስ የሚለብሱ ከሆነ በራሳቸው በጥለቱ በዚህ ከለር ይሄን ዲዛይን እንፈልጋለን ብለው ይመጣሉ። እነሱ በወደዱት እኛ እንሰራለን በመረጡት። ሳምንት ይወስዳል። በእርግጥ እንደየ ዲዛይኖቹ ይለያያል። በደንብ የሆነ ቅጠል ስራ የሚባል አለ። በደንብ ብዙ ክርና ብዙ ጊዜ የሚፈልጉ ስራዎች አሉ። ግን እንደዚህ የኪሮሸር ስራም ብዙዎቹ በእጅ የሚሰሩ ነገሮች ቶሎ ተሰርተው የሚያልቁ አይደሉም፣ ጊዜ የሚፈልጉ ናቸው። አሁን ይሄ ትንሽ መርዘም ይፈልጋል፣ ጊዜ ይፈልጋል። ግን እንደዚህ ከተሰራ በኋላ ከረዘመ በኋላ እንደዚህ ነው የሚሆነው። ይሄ እንደምታየው ነው። ዚፕ ተገጥሞላ አዎ፣ ዚፕ አለው። ገበር ይገባዋል። አዎ ይሄ ነው ከጀርባው። ይላኛው ነው ማለት እንደዚህ ነው። የእጅ ራሱ እስከማይመስል ድረስ ነው የሚሰሩት። ያው እንደዚህ እንደምታዩ ከስካርፕ ጋር ያለው ነው እና አልቆ እነዚህ ነው የሚመስለው። ዚፑን በስፌት ምን በሲንጀር ነው ገበሩ ላይ? አዎ በሲንጀር ይሰራል ገበሩ። ዚፑ ግን ገበሩ ካለቀ በኋላ ግን በማስትሽ ነው የምናያይዘው። በዚህ በግሉ ነው የሚያያዘው። ምክንያቱም ክሩ ወፍራም ደረቅም ስለሆነ ለሲንጀር አይመችም ለመግጠምና በዚህኛው ነው የምናጣብቃቸው። እንትኑም ማስተሽም ቆንጆ ነው፣ አይለቅም። እነዚህ አሁን ፖርሳው ካለቁ በኋላ የምናጋጊጥበት ነው። ለፖርሳ አንዳንድ ለሚፈልግ ሰው
ይሄ ማግኔት ቁልፍ ነው። ማግኔት ቁልፍ ማለት ለነዚ እዚህ ጋር ለምትጠቀማቸው ነገር ነው የምትጠቀመው። እነዚህ ናቸው። እነዚህ ደግሞ እዚህ ጋር ለምንጠቀማቸው ነው። እንደየፖርሳው ሳይዝ ትልቅና ትንሽነት ስለሚለያዩ ነው። እዚህ ጋር ጠባብ ነች፣ ትልቅም ትንሽም እጠቀማለሁ። አንዳንዴ ደግሞ ሌዘር እጠቀማለሁ ብያለሁ። የነሱ ፖርሳ ቆዳ ስጠቀም ደግሞ እነዚህን ነው የምጠቀመው። በጣም ነው የሚያምሩት። ቁልፍነቱ ይለያሉ። ውበትም አለው ጥንካሬም አላቸው። ይለያያሉ፣ በጣም ይለያያሉ። ትንንሽ ደግሞ ሲሆኑ ትንንሽ ቦርሳ ሲሆኑ ደግሞ ማግኔት ቁልፎቹም ያንሳሉ እንደየሳይዛቸው። አሁን ይሄና ይሄኛው አንድ አይደለም፣ ሳይዛቸው ይለያያል። እንትን ናቸው ሌሎቹ ደግሞ። እነዚህ ደግሞ ብዙ አይነት እንትን አላቸው። የህፃን ካልስ ኮፍያ ስንጠቀም የህፃናት ኮፍያ ጆሮ ያለው አይን ያለው ነው እና እሱ እንድናደርግ ስለሚፈልጉ የአይን ጆሮ ምናምን የምንሰራበት ናቸው። ካልሶቹ ላይ የአይጥ የድመት እንደዚህ ነገር ህፃናት ይወዳሉ እና እሱን ለመጠቀም የምንጠቀምባቸው ናቸው እነዚህ አብዛኛው። እነዚህ ቦርሳዎች እቃውን እጀታውን ከሌላ ነው የሚገዛው፣ ገዝቼ ነው የምጠቀመው። ክሩንም ይሄንንም የምታስመጣው ሌላ ሰው ነች። እነዚህ ከዚህኛው እንደውም ይለያሉ፣ እቃነታቸው ክሩነቱ ይለያል። ለስራም በጣም ያፈጥነኛል፣ ይሄ ወፍራምና ደረቅ ያለ ስለሆነ። አሁን ይሄ ትንሽ ቀጭን ነው፣ ጊዜም ይፈልጋል። ይሄ የሚያልቅበት ቦርሳና ይሄ የሚያልቅበት ቦርሳ አንድ አይደለም። ይሄ አሁን በሁለት ቀንም መጨረስ ይችላሉ። እነዚህም ቦርሳዎች ክሩ ወፍራም ሲሆን ይመቻል ማለት ነው እና እንጂ ስራው ያው ነው። ገበርም ቆንጆ ገበር፣ ወፍራም ገበር ነው የምንጠቀመው። ዚፑንም የምንሰፋው እዚሁ ቤታችን ነው። ስለዚህ ሁሉ ነገር እዚህ ሁሉ ነገር እዚህ ነው የሚያልቀው። አሁን እግዚአብሔር ይመስገን አሁን አለ። ካልስም ሰው አራስ ሊጠይቅ ሲሄድም የአራስ ልብስ ይገዛል፣ ቀሚስ። እሱም ብቻ ሳይሆን የልደት አሁን ልደት ሲሆን ወንዶች ልጆች ስፓይደርማን የሚፈልጉ አሉ። ያው ፊልም ላይ ስለሚያዩት የእነሱ ሙሉ ሱሪ የስፓይደርማን እንሰራለን። የራሶቹንም በፈለጉት ፊልም ላይ ልጆች በሚያዩት ነገር እሱን እንሰራለን። ፖርሳውንም የታዘዝነውን እንዳለ እንሰራለን። አድራሻዬ እስካሁን እንግዲህ ያው አልወጣውም፣ ሱቅ የለኝም፣ ነግሬያቸዋለሁ። ቤቴ ውስጥ ነው የምሰራው። ያለሁት ቀጨኔ ነው፣ ቀጨኔ ማዞሪያ፣ በተለምዶ ማዞሪያ የሚባለው አካባቢ ነው ያለሁት። ስልክ ቁጥር አለኝ፣ ቲክቶክ፣ ቴሌግራም ላይ ያለው። ኦንላይን እሰራለሁ። ማንኛውም ሰው ቢያዘኝ ዝግጁ ነኝ። ስልክ ቁጥሬ 0910 14 81 24 0923 97 97 60። መስሪያ ቦታ የለኝም፣ መስሪያ ቦታም የለኝም። የሰራሁትንም ማቅረቢያ የለኝም፣ ሰው እንዲያየኝ። እኔ አሁን ሱቅ የለኝም፣ ምክንያቱም አቅም የለም ለመውጣት። ሲቀጥል ደግሞ እቃዎቹ ውድ ናቸው። መርካቶ አሁን ስናመጣቸው ብዙ ጊዜ የተሳሰር ስለሆነ እኛ ትንንሽ ያላደግን ሰዎች ዱቤም የማግኘት እንትን አለ፣ ይሰጡናል ክሮቹን። ያን ነገር ሰርተን ለተጠቃሚ ሰጥተን ነው እንትን የምናደርገው እና ያ አሁን የአቅም ችግር ነው። ብዙ መግዛት የምችልና እንደ ወረት የምችልና አቅም ደግሞ ወጥቼ ማሳየት ብችል በጣም ብዙ ነገር መስራት እችላለሁ። በጣም ብዙ ነገር አለ፣ ውስጣችንም አለ ያልሰራ ነውም ብዙ ነገር አለ። በእርግጠኝነት ልጅ ያለች አሁን ትምህርት ቤት ስለሄደች ነው እንጂ ሴት ልጅ ያለች 20 ዓመቷ ነው። በደንብ ነው የምትሰራው። የሲንጀሩንም ሙሉ እኔ የምሰራውን አንድ ባንድ ትሰራለች። በደንብ ነው የምትሰራው። ቀረም ብለው ነገር የለም፣ ይሄው ነው። ግን ሰው የእጅ የሆኑ ነገሮችን ቢለምዳቸው ማለት ባይንቃቸው ነው የምለው። እኛ አሁን ከእናቴ ነው ያመጣሁት ይህን ሙያ። ሲያያቸው አሁን መጀመሪያ ላይ ዋጋ ሲከፍልባቸው ውድ ይመስለዋል። በደንብ ሲጠቀምባቸው ነው የሚያውቃቸው የእቃውን አገልግሎቱን እና የእጅ የሆነ ነገሮችን ቢያከብራቸው ቢጠቀምባቸው በጣም ደስ ይለኛል።